በግ ደግሞ ጭራሽ ጣፍጠኝ በልቼ አላውቅም። እንኳን በላችሁልን፣ እንኳን ተደሰታችሁ፣ ጥሩ ጊዜ እንኳን አሳለፋችሁ ላላችሁ እናመሰግናለን። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰሕቢሂ ወመዋላ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን እንዲሁም የዶክተር ዘይኔ ቲዩብ ታዳሚያን፣ እንግዲህ አንድ ላይ በመተባበር ነው ዛሬ እንግዲህ ያው ይሄንን ፕሮግራም እንሰራላችሁ። በነገራችን ላይ ዶክተር ዘይኔ ዛሬ እኔን ሊዘይር ኮሮናን ሳይፈራ መንገዱን ሳይፈራ እንግዲህ ወደዚህ መጥቷል። በዚህ አጋጣሚ ደግሞ ያው ባለፈው ዕለት ሚስጥር ነው ብሎ ያስቀመጠው አንድ ነገር ነበረ፣ አራት ስሞች እንዳሏት ሚስቱ ሰሚራ ማለት ነው። እና ከአራቱ ስሞች ሶስቱን ገልጸናቸው፣ አንዱ ስም ግን ሚስጥር ነው ብሎ አልነግርህም በአሁኑ ሰዓት፣ ኢንሻአላህ ለወደፊት የሆነ ሰዓት እነግርሃለሁ ብሎ ነበርና ያንን ስም ዛሬ ሊነግረኝ ይኸው ቤቴን ዘግቼበት አትሄድም ካልነገርከኝ ብየው ዛሬ ሊነግረኝ ነው ማለት ነው። ላበላቡ ነው። ለምንድን ነው የደበቀው? እንዲሁም ስሟ ማን ይባላል? እንዲሁም ደግሞ በዚህ ስሟ የምትታወቅበት ነገር አለ ወይ የሚለውንም አብረን አያይዘን እናየዋለን ማለት ነው። ዛሬ ይኸው እንግዲህ ሻይ ቡና እያልኩት ነው ዶክተር ዘይኔን። ዶክተር ዘይኔ እንኳን ደህና መጣህ ወደ ቤቴ። እንኳን ደህና ቆያችሁኝ። ደስ የሚል መስተንግዶ እየተደረገልኝ ነው እስካሁን ድረስ። እንግዲህ ኮሮናን አሸንፈን መጥተናል። ምክንያቱም ኮሮና መቼ እንደሚቆም አይታወቅም እና እንግዲህ ራስን በመጠበቅ ሁኔታ ሳኒታይዘራችንም ከጎናችን አድርገን ደዋችን እያደረግን ራሳችንን እንዲሁ በምንችለው እየጠበቅን እንግዲህ ያው ወንድማማችነታችንን ቀጥለናል። ጥሩ መስተንግዶ ነው። አመሰግናለሁ። ኢንሻአላህ እናንተ እንግዲህ እንዲጠየቅላችሁ የምትፈልጉት ጥያቄ ዋናው የሚስቱ የባለቤቱ ማለት ነው የአንዱ ስሟ መደበቁን ነው። የመጀመሪያው ጥያቄ እሱ ይሆናል ማለት ነው። በሱ አያይዘን እንግዲህ በጣም ብዙ ጨዋታዎች ይኖራሉ። እስከ መጨረሻ ድረስ አብራችሁን ትቆያላችሁ። እኛ ጋር አብራችሁ ፈታ ዘና እያላችሁ እንደምትቆዩ ተስፋ አደርጋለሁ። ብዙ እውቀቶችንም እንደሚወስዱበት ማለት ነው። ዶክተር ዘይኔ ዚዋጅ ሳይድ ላይ በሰፊው ይታወቃል እና በዚዋጅ ሳይድ ላይ የሚሰራ ሰው ደግሞ የእሱ የራሱ የሆነ ላይፍ በጣም የሚያምር ላይፍ ይኖረዋል ብለን እናስባለን። ምክንያቱም እዛው ላይ ህይወት እዛ የሚናገረው ነገር ላይ እየኖረበት ስለሆነ ማለት ነው። አላህ ስብሐነ ወተዓላም አተእምሩነ አናሰ ቢልቢሪ ወተንሰውነ አንፉሰኩም ይላል አላህ ስብሐነ ወተዓላ። እናንተ ራሳችሁን ረስታችሁ ለሰዎች መልካምን ነገር ታዛላችሁ ወይ? ወአንቱም ተትሉነ አልኪታበ አፈላ ተዕቂሉን። በሌላ ቦታ ላይም እንደዛው አላህ ስብሐነ ወተዓላ ሊመ ተቁሉነ ማላ ተፍዓሉን፣ ማትሰሩትን ለምን ትናገራላችሁ ስለሚል፣ ይህንን ደግሞ ሳያምንበት አንድ ሰው አይናገርም፣ ንግግር አያደርግም፣ ሰዎችን አይገስጽም፣ ሰዎችን አይመክርም። እና ከእንደዚህ አይነት ሰዎች ደግሞ በጣም ብዙ ነገሮችን እንጠብቃለን። በዚዋጅ ሳዒድ ዙሪያ ላይም አንዳንድ ነገሮችን ይለናል። በመጀመሪያ የምጠይቀው ጥያቄ እስኪ ለምንድን ነው የደበቅከው ይሄን ስም እስከ ዛሬ ድረስ? እሱን ጥያቄ ከመመለሴ በፊት አንድ መግቢያ ላድርግ። እሱ ምንድን ነው መጀመሪያ ያነሳው ነገር አለ ማለት አተእምሩነ አናሰ ቢልቢሪ ወተንሰውነ አንፉሰኩም አዩሃ ለዚነ አመኑ ሊመ ተቁሉነ ማላ ተፈዐሉነ መቅተን አንተኩም ማላ ተፍዐሉን። በጣም ከባድ መልእክት ነው ሀቂቃ ማለት ነው። በሌላ ቁርአን ደግሞ መልስ ይሰጣልም አላህ አዩሃ ለዚነ አመኑ ወቁሉ ቀውለን ሰዲዳ ዩስሊሕ ለኩም አዕማለኩም ይለናል። እና አንዳንዴ ኢቨን እንኳን በጎ መሆን መልካም ነው፣ ግን አንዳንዴ በሱ መልካም መልካሙን መስራትና መናገር ደግሞ ምናልባት አላህ ዩስሊሕ ለኩም አዕማለኩም ስራችሁን ሊያሳምርላችሁ ሁሉ ይችላል ነው ነገሮችን ሊያስተካክል ያን ነገር በመነየት ነው እንጂ እኔ መድረክ ላይ ይናገራል ብዙ ጊዜ ምናልባት ምስክሮቼ ናቸው ብዬ አስባለሁ። እንደው እኛ ጋር ያሉት ተማሪዎች እኔ የምነግራችሁን ሁሉ የምተገብር አይነት ሰው አድርጋችሁ እንዳታስቡ እንላችኋለሁ። ሰው ነኝ፣ እንከን ይኖርብኛል፣ ግን አብረን እንድናስተካክል ነው የምነግራችሁ እላለሁ። ዛሬም ደግሞ እሱ ነው ህይወቴ ላይ ጥሩ አልሐምዱሊላህ በትዳሬ ደስተኛ ሆኜ የምኖር ሰው ነኝ። ለሚስቴ ማድረግ ያለብኝን አደርጋለሁ ብዬ አስባለሁ። ፍቅርም ላይ ስላም ባዘዘው መልኩ ሰጥቼ የምቀበል አይነት ሰው ነው ብዬ አስባለሁ። ግን ሰው ሲጠብቅ አንድ ሰው ስልጠና ስለሰጠ ዳዕዋ ስላደረገ ኮምፕሊትሊ ከሱ 100% መጠበቅ የለብን። አሁን ለምሳሌ እንበልና ስለመተጋገዝ አወራለሁ፣ በትዳር ቤት ውስጥ ላይ አወራለሁ። እኔ ግን ኪችን ገብት የሆነ ነገር አድርግ ብትለኝ ወላሽ ባልኝ አልችልም። ብዙ እንዲህ አይነት ነገር ላይ አሁን ባለቤቴን መተህ ብትጠይቃት እንዲህ አይነት ነገር ላይ ፍላጎቱ አለው፣ እንዴት ባገዝኩሽ እንደው እኮ ደስ ይለኝ ነበር ግን አልቻልኩኝ ነው እስከ ባለት ደረጃ ደርሼ ማለት ነው። እንዲህ አይነት ላይ ጠንካራ አይደለሁም። ምሳሌ ገብተዋል። አሁን እንዲህ ተናግሬ ይሄን ነገር ሰው ቢሰማው ልቡ ሊበላሽ አይገባም ብዬ አስባለሁ። ምሳሌ ነው ማለት ነው። እና አንዳንድ ጊዜ ካሚል የሆነን ሰው ፍጹም የሆነን ሰው ዱንያ ውስጥ መጠበቅ የለበት። እሱ ግልጽ ነው፣ ግልጽ ነው፣ ይሄ የታወቀ ነው። እሱን እንደው የተወሰነ ሀሳብ እንዲይዙልኝ ስለፈለግኩ ነው። ሁሉ በኒ አደም ኸጣ
የአደም ዘር በጠቅላላ ይሳሳታል። እንዲሁም ደግሞ የሰው ልጅ ጎዶሎነቱ ግልጽ ነው። አንድ ሰው ላይ ያለ ነገር ሌላ ሰው ላይ ላይኖር ይችላል። አንተ እንዳልከው ቅድም ሚስትን የማገዝ ሁኔታ ላይ አንዳንዱ ሊሳካለት ይችላል፣ አንዳንዱ ደግሞ በፍጹም ላይሳካለት ይችላል። እሷን ያገዘ መስሎት ሊያጠፋ ሁሉ ይችላል። አበላሽቶ ራሱ እሷን ሊያለፋት ሁሉ ይችላል። ኧረ ተው እንደው ቁጭ ብትል ይሻለኛል እስክትል ድረስ ማለት ምርር ብሏት እና እስኪ አንተ በቤትህ ላይ እንዴት ነህ? ማለት ለባልተቤትህ የምትሰጠው ፍቅር ወይም የምትሰጠው እርዳታ ብዙ ጊዜ ፍቅር የሚባለው ነገር ብዙም ባይጠቀስም ግን ፍቅር የሚመጣው ከተግባር ነው አይደለ? ስለዚህ ምን አይነት ተግባሮችን ታሳያታለህ? ወላሂ እውነትን ነው። ያ ማለት ከቤትም ከምንም ይጀምራል። እኛ ጋር አስተዳደጉ ከባድ ነው። አስተዳደጉ ምልህ ወደ ሰሜን ወሎ፣ ከዛ ላይ ደግሞ ከዛም አለፍ ስትል ደግሞ ሀሮ የሚባሉ ሀገሮች አሉና ወንድ ልጅ ኪችን ውስጥ መግባት በጣም አይብና አፍረት ነው። ማለት ያደግኩበት ነው ምልህ፣ እስከ 9 ዓመት ድረስ ያደግኩበት አካባቢ ማለት ነው። ትንሽ ይዘው ስትመጣ ደግሞ ለከተማው መጠነኛ ሆኖ ታገኘዋለህ። እዚህ ስትመጣ ደግሞ ጭራሽ ሴትና ወንድ ስራውን ሁሉ የተቀያየረም ይመስላል አንዳንዴ ማለት ነው። ደግሞ ቀጥታ ስትሄድ ደግሞ ወደ አሜሪካ ስትሄድ ደግሞ ሲጀመር ሴት ልጅ ምግብ አሰራላችል ትችላል፣ ወንዱ ብቻ ሊችል ይችላል። እስከዚህ ደረጃ ድረስ ልዩነት አለን እና እኔ ያደግኩበት ማህበረሰብ ከባድ ነው። እንደው አንድ የወንድ አለህ የሚል መጽሐፍ የጻፈ አንድ ሰው አለ እና የወንድ ያለ ነው የሚለው መጽሐፉ እናቱን አሜሪካ ይዟት ይመጣል። ማለት እንድጠይቃቸው አዲስ ተከታ ላይ ብቻ እና ለማስተዋወቅ ከክፍለ ሀገር ይዟት ይመጣል። ከኢትዮጵያ ትሄዳለች ማለት ነው አሜሪካ። እዛ እያሳለፉ እያለ እሷ ቁጭ ብላ የሆነ ነገር ኮምፒውተር ላይ ላፕቶፕ ላይ ስራዋን እየሰራች፣ እሱ ደግሞ ኪችን ይገባል። ቡዲያ ወዲ ሲንጎላ በቃ ውስጣቸው ተቃጥሏል። ናት በጣም ውስጣቸው ተረብሿል። እንዴት ያጀግና ልጅ ምናምን ብለዋል። እና ከዛ እናት አይዞሽ ተጫዋች እያላት ከኪችኑ ገቡ ይገባል። በጣም ተበሳጭቷል። እንደው እንዴት ብሎ እንደሚናገሩ ውስጣቸው ታፍኗል። እና ወአኺረን መጣና እናት እንደው ታች ቀበሌ የገኝ ቤት ነው ምናምን ነገር አላት። እገሌማ ምንሽርን ይዞ አንገቱን ቀጥ አድርጎ ነው የሚሄደው። ጉንብስ የሚለው እንዳንተ ቃለማጠብ ሳንጥይ ለመተኮስ ነው አሉት። እና እንደዚህ አይነት ገለጻ ገለጹ። በጣም ተናደው ነው ሴት ማገዝ የሚል ያደግክበት አካባቢ ይሄ ነው ያደግክበት አካባቢ በዚህ አይነት መልኩ ያለ ነው። ግን ያ አይደለም ምን ያዝና ማበል ያቀው ግን እንደው እንዲሁ እገባለሁ ኪሽን ግን እንዳልኩ አጥፍቼ ነው ጠቁም ይችላል። እና እንዲህ ነገሮች አሉ። ስለዚህ ሰሚራ ተበሳጭ ታባታቅ አጥፍተ ለምሳሌ አቋርጣኝ ታውቃለች። እያበላሁም ያውም እንቁላል ነው እንግዲህ አስብ፣ እንቁላል ዝቅተኛ አሰራር ነው። ምናልባት ብዙም ነገር አይጠይቅም፣ ግን ከተበላሸ ደግሞ ከፍተኛ ወጪ አለ። ምናልባት ብዙ ነገር ትላለህ፣ ልጆችም እየጠበቁ ሊሆን ስለሚችል ብዙ ነገር ታበላሻለህ። እና በቃ መሀል ላይ ተቀበለኝ፣ አመሰግናለሁ። ቁጭ ማለት ለዚህ ትልቅ ውበት ነው። በቃ ይችላል ነገር ተካዘኝ ነበር። በቃ እንዲ ያን ያህል ጎበዝ አይደለም በዚህ ደረጃ። እንደ በፍቅር አሰጣጥቀኝ ነው እንግዲህ እሷ ትመስገን አንዳትመስ ሙሉ ነው እያሰባ። አይ ተግባርህን ብቻ ነው፣ ተግባርህን ካዩ ተመልካቾች ከዚህ እንዲወስዱ እንዲማሩ እንዲጠቀሙበት ነው። በነገራችን ላይ ከእህቶችም ወንድ ሲሰራ የማይመቻቸው አሉ። እኔ የሚገርመው የሆነ ጊዜ በረመዳን ይመስለኛል አንድ ቪዲዮ ለቅቄ ነበር እና እዛ ኮሜንቱን ሳየው አንዳንድ እህቶች ወንድ እንኳን ባይሰራ ደስ ይለኛል፣ እኔ በቃ በተፈጥሮ ነው ወንድ ልጅ ማር ቤት ገብቶ ከሚሰራ የፈለገ ስራ በዝቶብኝ ማር ቤት እኔ ስራውን ጨርሼ ወደ እሱ ብሄድ ይሻላል፣ ወደ ሳሎን ቤት ብሄድ ይሻላል የሚሉም እህቶች አሉና ሁሉም ያው የራሱ ፍላጎትና የራሱ ሁኔታ አለ። በዋናነት ግን የሚከለክል ነገር እንደሌለ እንደውም ሱና እንደሆነ መታወቅ አለበት ነው በአጭሩ። የሚገርምህ አንድ ኡስታዝ ነበረኝ፣ በጣም የምወደው ኡስታዝ ነው። ሐዲስ ላይ በጣም ብዙ ትምህርት አስተምሮኛል። ምናልባትም ይሄንን መልእክት ሊሰማው ይችላል። በዚሁ አጋጣሚ በጣም የምወደውና በጣም የማከብረው ኡስታዝ መሆኑን እየገለጽኩኝ ስለሱ ላውራ። ስሙን ካልተናገርክ ያውቃል። አሁን ተግባሩን ስነግረው በደንብ ያውቃል። ስሙን ብገልጸው በጣም ብዙ ሰዎች ስለሚያውቁት ይቀር እና እኛን ጧት የሚገርምህ ከሱብሄ ጀምሮ እስከ 2 ሰዓት ተኩል ድረስ እኛን ደርስ ካስተማረ በኋላ በዚሁ አጋጣሚ ያው ዝምድናም አለ እሄዳለሁ ወደ ቤት አንዳንዴ እሱ ጋር ማለት ነው እና እንሂድ ሳይድ ብሎ ወስዶኝ እቤት ከዛ በኋላ ቁርስ ሰርቶ እሱ ነው ቁርስ የሚሰራው ቁርስ ሰርቶ ትዳር መስርቶ ምናምን የሚለው ልጅ አለው። ቁርስ ሰርቶ ባልተቤቱን አብልቶ ከዛ እሷን ደግሞ ካምፓስ ተማሪ ነበረች እና በሂጃብ ትማረው ማሻአላ ይዟት እሱ ነው የሚያደርሳት። ወስዶ አድርሷት ተመልሶ ደግሞ እኛ ጋር ቂራት ብሎ ምሳ አዘጋጅቶ
ጨርሶ እሷን ይዟት መጥቶ አብልቶ እንደገና ይመልሳል። ከዛ መጨረሻ ላይ ደሞ የሚገርመው ከሰዓት ላይ ስትወጣና ስትገባ በመታወቂያ ነው ያው ሂጃብ እንዳልኩ ሚቃብ ስለለበሰች ማለት ነው። በመታወቂያ ነው መታወቂያ ትረሳለች ብዙ ጊዜ ስትረሳ በጣም ሩቅ እኮ ነው የሚገርመው። እና ሂዶ አምጥቶላት ነው እና እንደዚህ አይነት ኡስታዝ ስራየው ይመስለኛል። ብዙ ጊዜ እንደዚህ አይነት ስራዎችን ወንድ ቢሰራቸው ራሱ ውበት እንደሆነ ያክል እንኳን ይሰማኛል። እንደዚህ አይነት ኡስታዝ እኔ ተውበት አድርጌያለሁ ለመስራት ደስ የሚል ነው ማለት ምናልባት ቤተሰቦቿ ጥሩ ዱዓ አድርገውላታል ማሻአላህ ሷሊህ ሰው ማለት በጣም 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 የሚገርም እኔ እሱን ሳይ እንደ ትልቅ አርአያ ነው ማየው እየበላ እየጠጣ መርሐባ። እሺ ወደ ጥያቄ ልግባ። ወደ ተከታታዮቻችን እንግዲህ ዝናብ እየጣለ ነው፣ ክረምት ነው ታውቃላችሁ። እንግዲህ ዝናብ በኃይለኛ እየጣለ ነው፣ ቢሆንም ጠጋርጋችሁ እንደምትሰሙ ተስፋ አደርጋለሁ። አሁን ጥያቄን ልቀጥልና ባልተቤቱ እንዳልኳችሁ አራት ስም አላት። ከአራቱ ሶስቱን ገልጸናል ባለፈው ዕለት፣ አንዱ የሆነ ሰዓት ላይ ይገለጻል ተብሏል። ዛሬ ነው የምንገልጸው እንግዲህ ይሄንን ስም። በመጀመሪያ ይሄ ስም ለምንድን ነው እስከዛሬ ተሸፍኖ እንዲቆይ የተደረገው? እንደው ስሙን ከመግለጹ በፊት ይሄንን ብታብራሩ። በቅድሚያ ሰዎች ምንድነው ካንተ ጀምሮ ራሱ ይሄ ነገር የተከፈተ ኮንዶሚኒየም ቤት አለ እንዲያለኝ ማለት በዚህ ስም ብዙ ኮንዶሚኒየሞች ይዛቸዋል እንዴ ነው አንደኛ። ምን ነው ተደበቀ አይነት ነገር ማለት ነው። አንደኛ ደግሞ አካውንት ቡክ አላችሁ እንዴ ምናምን የሆነ ነገር ብለኛል። አንተ አንዳ ደግሞ እኔ ስጠረጥር ይቺ ሴት ቢንት መሐመድ እንዳትሆን አለች። ቢንት መሐመድንም ጠጥሯል። ምክንያቱም እርግጥ የተወሰነ ነገር ብለን ነበረ ሰለምቴ ናት ምናምን የሚለውን ሁሉ ወሬ አውርተን ስለነበረ ቢ ከዚህ ጋር እንት እንዳያዙት አላገር ብቻ የተለያዩ ጉዳዮች ተሰንዝረው እንደ ሀሳብ የተወሰኑ ሀሳቦችን አይቻለም። እና ያው ማለት የሚደበቅበት ያን ያህል ከባድ ነገር ነው አይደለም። ባለፈውም እንትን ብሎ እንትን ካለ እንትን እንትን ስለሚል በቃ እንትን ብዬ እንትን ብሎ ይሻላል ብዬ ያልኩ ያኔ ጉዳዩ ከተነገረ ሁሉም ስለሚዘረዘር ብዬ አስቤ ነው። አላየት ያህል ይሄ ስም እሷ ፈቃደኛ ስላልነበረች ባለቤቴ ፈቃደኛ ስላልነበረች ነው። ፕሮግራም ላይ ረመዳን ላይ በጣም አሪፍ ተሳትፎ የምናደርገው ፕሮግራሞች ነበሩ። በነዛ ፕሮግራሞች መሀል እንግዲህ ብዙ ነገሮችን ተሳትፎ ታደርግ ነበር እና ታደርግ ነበር እሷ በዋናነት በቃ እሷ እንዳይጠቀስ ስለፈለገች ነው። መጀመሪያ ስም እንግዲህ የባለቤቴ ሰሚራ ብዬ አለው። ዙል በረካ የሚል የቤት ስም አለ፣ ግን በደረሳ ነው በደንብ የሚስተናገደው። እንዲሁም ቅድስት ደግሞ ያው መጀመሪያ ነው የበፊት ስም ነው። መቀደስ በየትኛው ቢሆን ቅዱስ ነው ከተባለ እኮ መልካም ነው ማለት ነው። ሰበን ነው ይሄን ያህል መጥፎም አይደለም። አንዳንድ ሰዎች ስቴላ ይጠሯታል ማለት የእሷ ቤተሰቦች በሁለቱም ይጠቀማሉ። ኢቨን በዛው ስም የሚጠሯትም ካሊፎርኒያ አካባቢ ጓደኞች አሏት። እስልምናን በተቀበለችበት ሰዓት ላይ በጣም ጸብ ነበረ ትምህርት ቤት ውስጥ ላይ ማለት ትምህርት ቤቱ ሃይስኩል ፕሪፓራቶሪ ላይ ልክ እንደሰለመች ሲታወቅ በጣም ከባድ ነበረ። ጓደኞቿ በጣም የሚወዷት ጓደኞች አሉ። እውነት አድርገሻዋል ነበር ሁሉም ሰው እየመጣ የሚያደርገው እና መምህራኖች ትምህርት ቤት እንዳትመጣ ጎበዝ ተማሪ ስለነበረች እውነት አንቺ ቅድስት ይህን አድርገሻዋል ነበር ጥያቄ ሁሉ። የመጀመሪያው ግን የመጀመሪያው በጣም እኔ ውስጤን ነክቶኝ ጓደኞች ለመርከስ ተማሪዎች ጋር ለመደባደብ ሄድ ማለት ይሄን መምህሩ ነው በእኔ ክላስ ከዚህ በኋላ እኔ በማስተምርበት ሰዓት እንዳትገቢ አላት። እሱ ምን አይነት አስተሳሰብ እንደሆነ ማለት እኔ መምህሩ ነህ እምነት የፈለግ ከሆነ እምነት የመከተል እኮ ነፃነት ያ መምህሩ ነህ ማለት ተማሪ የምታነጽ አይነት ሰው ነህ አንተ። አንተ መምህር ማለት እኮ የፕሮፌሰር አባት ነው፣ የዶክተር አባት ነው። የትኛውንም ከፍተኛ ዲግሪ ጫን የእሱ መነሻ ነው። መነሻ ብቻ ሳይሆን የተለያዩ እምነት ተከታዮችን ሁሉ ሰብሰባልነት የማስተናገድ አቅም አለ ግዴታ አለበት ነው። እንደዚህ የሚያስተምር አይነት ሰው ነው እንግዲህ። ከዛ ላይ እድሜ የሚያንሰዋል ወጣት ነው ብለው የማጠብቁ አይነት ሰው ማለት በእድሜ ላይፍ ኤክስፒሪየንስ ያለው አይነት ሰው ነው ብለን የምጠብቀው ሰው አይነት ነገር ምናምን እንደዛ ሲል፣ በዚህ አጋጣሚ ኤደን የምለው የባለቤቴን አክስት ማመሰግነው። አንዳንዴ መማር ሲሰራ ታየዋለህ፣ አንዳንዴም ደግሞ ካል መማር ምን ሊሰራ አቅል ይስጠኝ እንጂ ልትልም ትችላለህ። እሷም በቃ አሜሪካ ለንደን ውስጥ ያለችው ዩኬ ውስጥ ነው የምትገኘው። ነርስ ነች፣ የዛው ሀገር ሲቲዝን ነዋሪ ዜጋ የዛ ሀገር ነች። እሷ ይሄን ነገር ስትሰማ እናንተ ደስ ካላችሁ እኔ ደስተኛ ነኝ፣ እኔ በእናንተ ህይወት በደግነታችሁ በምናምን በስብዕናችሁ እንጂ ልተቻችሁ የምችለው በሃይማኖት ደረጃ አይ ዶንት ኬር አባውት ዩ አይነት ነገር ነው። በቃ ሊቭ ዩር ላይፍ ሀያታችሁ ኖሩ ነው በቃ
አየህ በጣም ይገርም መልስ ነው እሷ ነበረች በቃ ምን ሳትጎረብጠን እዚህ ያደረስ ነው ኸይርየም ትባላለህ አላህ ይርዛን ፈራት ብዙ መስዋዕት ከፈሉ ነበር በሰዓቱ እና እንደዚህ አይነት ትምህርት ቤት ስለ የመርከስ ተማሪዎች እኔ ብቻ እንደላለ ብዬ አይቻል ብለው ይተሰውቶች ተከተል ማለት ደቀጥ ብዬ አንተ እውነት መመርነህ ካንተ ይጣበቃል ወይ ምንስ አገባህ በህይወቱ አላገን እንደዚህ ነገር እንዳታረግ በሚል አራት ልጆች ነን ይሄድ ትምህርት ቤቱ ሰተት ብለን ተማሩ ምናምን ምናምን ጎልምሳ ምናምን ተማሪ ያለበት ነው የፈለገው ችግር ይፈጠር ብለን ነው የመርከስ ተማሪ 80 ምናምን ተማሪኛ ጋር አለ ማንዱ እንደውል ነብይ ሰፊ ሆነ ተላለ ግን ያኛ ጸባይ ላይ የሚፈልገው ሂደን በትክክል እናናገረዋለን እንዳመጣጡ ደግሞ መልስ ተጣጣለ በሚል ነው ነው ያላህ ነገር ሆኖ አላህ መልካም ሽቶ ነው ስናጣይቅ የዛን ቀን መማሩልን እንጂ እዛ መንጣታችንንም ስሙን ነው እንጂ የምናቀው ከደበለጠ የሚባል ልጅ አለ እሱ አብሮ ስለተማረ ያቀዋል መምህሩን ግን በነሄድም ለናገኘው አልቻለም ያን ደግሞ መሄዳችንን በኋላ ነው ያየችን ሳሚር ባለቤት እንጂ አላየችም ነበር ጉዳይ ራሱ እና ይሄን ያህል ደረጃ ብዙ ተጽዕኖ ነበር ይሄን ማለት በቃ እንዳንዶቹ ትፍ የሚያደርጋት አይነት ሰዎች በጣም ስለሚወዷት ነው በጣም ስለሚወዷት ነው ካንቺ አንጠብቅም ቅድስት አይነት ነገር ነው ጎበዝ ተማሪ ነሽ አንባቢ ነሽ ፈጣን ነሽ ለሃይማኖት ተቃለሽ መንፈሳዊ ተማሪ ነሽ ምናምን ዋይ እንዴት እንዲህ ልታደርጊ ትችያለሽ ነው ያልጠበቁት ነገር ሳይጠበቅማቸው ስለነበረ እና ኢቭን እስከዛ ደረጃ ደረሰ ከዛ ሙስሊም ጀማዓዎች አሉ አይደል ለሶላት ምናምን እንትን መጀመሪያ መስለማን ባላውቁ ነበር ማለት ነው መስለማንም ስላላወቁ ከዛ ሂጃብ ዝም ብላ ታርታለ ከዛ አለባበሷ ትንሽ አስተካከለች ከዛ ክላስ ውስጥ ትምህርቱ ከተጀመረ በኋላ ዘግይተው የሚገቡ ሙስሊሞች ናቸው ሶላት ሰግደው ስለሚገቡ ትንሽ የሶስት ደቂቃ ወይ ደቂቃ መምህሩ ገብቶ ሊሆን ይችላል ሳይገባም ሊሆን ይችላል ብቻ ከተማሪው ሶስት ደቂቃ ይዘገያሉ የሚሰግዱበት ቦታ ስላለ ያኔ ከሙስሊሞች ጋር ተከታትላ መግባት ስትጀምር ግንኙነቷ በጣም የጠበቀ ሲሆን ለቁ ተማሪዎች ከዛ እውነት ቅድስት እንዲሆን አይመጣች በጣም ብዙ ነገሮች መጡ በኋላ ላይ አልቅሶ ይቅርታ ይጠየቋት ቢኖሩ አሁን ወደ ካሊፎርኒያ ያሉት በጣም የሚወዷት ጓደኞች አሏት ከዛ በኋላም ከኔም ጋር ያወሩ ነበር ራሱ ምናምን እና እንደዚህ አይነት ደረጃ ላይ ደርሶ በጣም ከባድ ጊዜዎችን አሳልፈን መተናል አላየት ያህል ይህን ስም ሰየምኩት አሁን ስግራ ዶክተር ዘይን እየጠጣ እየበላ ወደ ሌላው ተገባናል ስለዚህ አሁን ስሟን ትገልጻለህ ወይስ አትገልጽም ነው ጥያቄ መጥቀስ እኮ እንዲህ 360 ዲግሪ መዞር እኮ ላለመጥቀስ ነው በሩ ክፍት ቢሆን ኖሮ ዘል ይመጣ ነበር አይ ትጠቅሳለህ ዛሬ ለመሰለ ተመልካቾች በጣም ብዙ ግምቶችን እየገመቱ ነው ግምታው ስለዚህ ይሄ ግምት ስታቱስ ውስጥ ከሚከታቸው ብዙ ስታቱስ ውስጥ ከሚከታቸው ወይም ደግሞ የሰውን ስም እያያዘች አሁን ለምሳሌ ቢንት መሐመድ ራሷን ይቻለች ሌላ ሴት እንደሆነች እኔ በደንብ ነው የማውቀው እና ቢንት መሐመድ ናት መሰል ብላ አሁን ኮሜንት የሰጣችሁና አይቻለሁ እኔ ለከላሽ እና እንግዲህ አስብ ወደ ቢንት መሐመድ እንኳን ሐሳቧ እንደሄደ እስኪያደርጋት ድረስ ተጨንቃለች ማለት ነው ስለዚህ እናፈንደው እዛም ያንድ ቀን ይፈነዳል ይገረ እሺ ኢንሻአላህ ማለት ቀላል ነው ያን ያህል ከባድ ነገር አይደለም ግን ሰው እንደያመለካከቱ ግን እስኪ ቆይ ስሙን ከማፈንደታችን ወይ በዚህ ስም ምን ተሰጥቶበት እንደው ሀክ አርጋችኋል ወይ ደግሞ ባንክ ለብቻ ወይ ኮንዶሚኒየም በለው እንደዛ በለው ያው ደግሞ ስራ ተሰርቶበታል ግን የሆነ ስራ ሲሰራበት ሐቂቃ አላህ በሚያውቀው አዲ እንደማንኛውም ሰው መሳተፍ ስለነበረ ዩቲዩብ ላይ ላይቭ በመገባበት ሰዓት ባለቤቴን ትገባ ነበር እንጂ ማለት ትገባለች ላይቭ ፕሮግራም ማለት ከጀርባ ሆና ፕሮግራሞቹን ትከታተላለች ሐሳብ ትሰጣለች ጥያቄ ነገሮችን ትመልሳለች እዛው እየቆረጀች በፍጹም አይደለም አብሶሉትሊ እሱ እንደዛ አይደለም አይ ለማውራት የኡስታዞች ሚስቶችን እናቃለን እውቀት አላችሁ እንደዛ ብላችሁ ትንሽ መታመን ያለበት ቢያንስ ቢያንስ እንኳን እውቀት ቢኖራችሁም ባይኖራችሁ ቢያንስ ባለቤት ማን ነው ባለቤቷ ለባለቤቱ የሚያደርሰው ነገር አለ አይደለም ቢያንስ እሱ የተወሰነ አንተ በሲራ ላይ በጣም ጥሩ ኮንክ በሲራ ላይ ስለሚስት በቃ ሌላ ነገሮችን ሻም ሊሆን እውቀት ላታክት ይችላል ግን በሲራ ላይ ፐርፌክት ኮንክ ስለሲራ ብዙ ነገር ውስጥህን ማውራት ስለሚሆን ቤት ውስጥ አይደለም አንተ ጎረቤት ጓደኞች ላይቁ ይችላል በደንብ ያው ምንም አሰባ አንድ ጓደኛ ሲመጣ ሻይ ቡና ይያል ምናምን አንድ ሐዲስ ማነሳ የሆነ ነገር ታሪክ ማነሳ ሻይ ቡና ሲቀባበል ምናምን ተሰማለህ በደንብ አንተም ተዋራለህ እና ቢሆን አሰባ እንደዚህ ሲቅሳ ነገርኝ ይባላል ቤት ውስጥ ፕሮግራም ተይዞ ዛሬ ቅሳለ ዳዋ አለ እንደዚህ አድርገልን በቃ በጥያቄ ደረጃ እንደዚህ ስለዚህ እኔ ጋር ያለ ነገር በግማሽ እሷ ጋር በትንሹ ይኖራል ያ ነገር አለና ተከታተላለች ታቂና መልስ በጣም ተወጃለችና እስካሁን ድረስ መልስ መልስታል ይስባል ተማርክ ማለት ካፉ መውጣት ማረጋገጥ እንጂ አውቆታል አብዛኛው አውቆታል ብያስባለሁ ኮሜንት ላይ እንደውም ተመልሷል
እስካሁን ተመልሷል መገመት ይችላል እስቲና ግን አሁንም ግምት ውስጥ ናቸው አርግጠኛ መሆን አይቻልም ስኮ ነው ማለት አሁንም ግምት ላይ ናቸው እስቲናው ግምት ላይ ናቸው ግምት ደግሞ 50% ነው ወይ ሙሉ ሳስተው ወይ ስለዚህ እንደዛ ስለሚሆን ተሳተፋለች መልስ ትመልሳለች ከዛ ማለት አንተ እየተሳተፈች ባለቤቴ ናት ይልክ ወይ ሳፋት ነክር እዛ ቦታ ላይ አስፈላጊ ማለት ነው አዲ በቃ ሷም መከታተል እንደማንኛውም ተሳታፊ ተሳታፊ ኢቭን አልጓ ላይ ተኝታለም ይችላል ተከታተል በተለይ ልጅ ከተኛላት ያው ልጅ አሳዳጊም እንደሆነ መጠን ልጅም ይዛ ነው ገና አዲስ ህፃን ልጅም እንደነበራችሁም ያው በጊዜ ያ ነው እና ያ ነገር ስላለ አንዳንዴ ልጅ ከተኛላት አልጓ ላይ ሆነ ስም አንዳንዴ ደግሞ ከኔ ይበራቀ መልኩ ያው ነው ፍሷን በረከት እንዲላ ይችላል ተቀደረዛ ካሜራው አሷ ጀርባ ሆኖ ማለት ነው ከሷ ፊት ነው ማለት ነው እና በዚህ አይነት መልኩ ካሜራ ጀርባ ጥያቄ ተመለሳለች ከዛ ማለት ነውና ከዛ ደግሞ ካንተ ሰምታ ነው የምትመለሰው በፍጥነት ይደርሳል ለምን ነው ታቃለ ሰዎች ደግሞ ከሰስተው ሲስተሙ ነው ይዘገያል አንዳንዴ ሲስተም ይዘገያል ኢቭን ድምጽ አንዳንዴ ይደርሶ ምናምን በኋላ የሚመለሱ ሰዎች ቆል በጣም ቆይቶ ላይክስ ትገባ ሁለተኛ መስለኝ እንትን ነው እስኪ ጽፉ እየጠበቁ እንጂ ብዙ ጊዜ ይሄ ቀጥታ ስርጭቱ የሚቆይ አይደለም ሲስተም ያዛባል ይመስለኛል ለምዶ ታቃለህ እኔ በጣም ብዙ ጊዜ ላይቭ ላይ አየሁት ሶስተኛውን ጥያቄ ስጠይቅ አንደኛው መልስ ይመለሳል አንደኛው ገና እየመለሱ እንደዚህ አይነት በጣም ከባድ ነገሮች ይገጥመኛል የስልካቸው ሲስተም ይመስለኛል ስልኩ ሲስተሙ የኔትወርክ ኮኔክተር አረጋግጥ የመድረስ ሁኔታ አሁን እኔ አንተና ባለቤታው እዚህ ጋር አንድ ሜሴጅ ወደ እኔ ብትልኩ እኮ ላይ ደርስ ይችላል ስለዚህ አሁን እሷ ሰሚራ መልሱን በምትሰጥ ሰዓት በፍጥነት አንተ ጋር ይደርስልሃል መልሱ ደግሞ ስለዚህ ብዙ ጊዜ ነው እንጂ ብዙ ጊዜ ተሳሳታለሽ አንተ ስትሳሳትም ትክክለኛ ስትሆንም ብቻ በፍጥነት ይመጣልሃል የሰሚራ ስም ይመጣልሃል አዎ አንዳንዴ ዘግይቶ የሚመጣበት አጋጣሚ አለ አንዳንዴ እኔ መልሼ ለምን አልቀራኝም ሁሉ ትለኛለሽ ወይ ይዘገያል የሷም ቢሆን አንዳንዴ አልፈዋለሁ ሲመጡ አልፈዋለሁ ወይ አልፈዋለሁ አንዳንዴ ማለት ወላሂ እኔ አላየሁትም መልሰሽ ነበር ወይ ከዛ ላይቭ ላይ ገብተን እንዴ ያደረግን እናያለን ከዛ በኋላ ነው ትክክለኛ ታሪክ ነገር ምክንያቱም ያንን በነበረው ሰዓት ያሳያል በገባህበት ደቂቃ እስኪ ሌላ ጥያቄ ልጠይቅ ወጣለ እሺ ካሜራማን ማነው ቤት ውስጥ ካሜራማን የመጀመሪያው ራስዋ ናት ባለቤቴ ነች ከዛም ያው እንግዲህ በስታንድ በመናምን ቢልማ ሰባ እንደው ሌላ ቦታ ውጭ ላይ ሰው ነው ሌላ ካሜራማን እንጂ ቤት ውስጥ ከሆነ ብዙ ጊዜ ይሄ ኖርማል ቀጥታ ላይቭ ሳይሆን ኖርማል ሲሆን ባለቤቴ ፈስተኛለች ጥሩ ካሜራማን ላይቭ ሲሆን ግን በራስ ላይቭ ሲሆን ግን ኖርማሊ እንትን ስለዚህ እንግዲህ የሱ ባልተቤት ሰሚራ መልሱን የምትሰጠው ለብቻ ገለልተኛ ሆና ነው ማለት ነው አጠገቡ ላትሆንም ትችላለች ማለት ነው ወደ ስሙን ንግባ ግን መቼ ነው የምትጠጣው ይሄን ሻይ አልቋል ስታወራኝ ስትጠጣ ላየሁ እሺ አቀጣርሽዋል ድጋሚ ይፈልጋሉ እና ለምንድነው ይጨማ ይሄ ስም ደጋጋሚ ስጠራው አንድ ሰው ምናምን መሰለዘ አረ ዶክተር ባለቤት እንዳትሰማው ይድኛ እኔ ግን እየጠራለት የባለቤት ይስም ነው እጂ ስሟን ቀይረ ያ ይከፈተችበት ኢሜል ይከፈተችበት ነው ሰው እዛ ቤት ውስጥ መጣላት ስም ነው ስማ ብዙ ነው ብያለ ስማ ብዙ ናት ሶስት ነገያ አራተኛው ደግሞ የሚፈነዳው እንዳታ ነው ምናልባት አሁን ሰዎች ይችላል አርቲስት ነው ያልኩ እያሉ እንዳይሆን አንዳንድ ሀሳቦች ሳይችል ስለነበረ ነው ለከምናው ቃተ ሰው ነው እንደያሉም የሆነ ኮሜንት ስለያየውና ስሙ በጣም ሲጨንቅ ከባድ ነው አላ ኢቲሃድ ያንን ሲጽፍ ስመልስ አፕሪሼት አረጋታለሁ ቢሴን አፕሪሼት ያደረክ ማን አድርጋለሁ አዎ የሚመልሱት ሁሉ አፕሪሼት አረጋለሁ ያቁኛል ተማሪዎች ማለት አይ እኔ መካለሁ አፕሪሼት አዎ እና ስትሳተፍም ዲምስቴን ዴት ነው ማለት አባቢ ሰው እሺ ሳይት ባክ አትደጋገማት ዶክተር ስሟን ባለቤት እንዳትቆጣ ይያሉ የራሷን ስም ይነግሩኛል አخر ግን መጨረሻ ላይ እኛ ሁን አንድ ጥያቄ ሰርተ ተመልሳለች አንድ ጊዜ ታያለች አታይም የሚለው ነገር والله እኔ እንደማታይ ነው ማለት ሲጀመር እኔ መልስ አልጽፍም ጥያቄ ነው መስለኝ ጥያቄ ማልፋልፎ ነው መዘገቡ እንዶ አንዳንዴ በጭንቅላት ያስከው ነገር ስለሚጠፋ በአንድ ጥያቄ ትንታኔ ላይ ስለመገባ ብዙ ጊዜ ጥያቄ ብጽፍ እንኳን መልስ አልጽፍም ይሄን በደንብ ዶ ማለት የሚያከሻኛል ብሮ ጀመረኝ ጥያቄ ነው መስያ ሳይሆን ይሄ ሁሉ ይሄ አይደለም ይሄን ያክል የተጨነከው ለማስረዳት ነው ሰው በሚገባው መልኩ ላስረዳው ስለፈለኩ ነው ሜቢ ሰው ዘን የሚባል አለ ሰው ቁጭ አርገ አንድ አይነት ነገር ስነገረው
አሰሩም ሰው የተላየ ነገር ያስበብ ይችላል አሚላ አንዳንዶ ዋው ምናምን ነገር ይላል ሰው የተላየ አቋም ስለሆነ ምናልባት በቀጥታ ቢነገር ነገሮች ትንሽ አሁን ከመነግር በስተጀርባ ከስሙ በስተጀርባ ይመጣል ያልገባ ይሄን ሁሉ ነገር ማለት ነው እንድትልና እንድትጨነቅ ያደረገ ነገር ለምንድን ነው ማለት እሷ በመመለስ ጎበዝ እንዳልሆነች ነገረኛል ቀደም ማለት አንዳንዴም ተሳታለች አንዳንዴም ታገኛለች ማንኛውም ተማሪዎች ተከታታዮች አንዳንዴ ያገኛሉ አንዳንዴ ይሳታሉ እኔ መከታተል ነበር አንዳንዴና ስለዚህ ብዙ የሚያስጨንቅ ነገር ነው እንዴ ወይስ ደግሞ እሷ የተለየ እድል አግኝታ ነው እሱ ነው ችግሩ እሱ ነው ችግሩና ስለዚህ ሳደግ ችግሩ ለምንድን ነው ማትገምት እናንተ ራሳችሁ አይ መልሰው ታልስካ እኔ ታይኛልስካ አይ የተለየ እድል አግኝታለች የተለየ እድል ምን እድል ነበር እድሉ በግ ነበር ያ የማናም የኢድ በግ ነበር የኢድ በግ ሽልማት ነበር እና እሱ ላይ ታለች አሁን በቃ አውቆታል ምንም ነገር አስፈልጋቸው አይደል እና አቲካ ነች በዚህ ሀገር አቲካ ስሙ አይደል ነገር እኔ እኮ አሁን ያስብኩ ነው አቲካ ሁቢ ነው አጥራሪ እኮ ይለይብ ነበር ካፌ ላይ አቲካ ሁቢ ብለ ነው የምትጨርሰው እንዴ ታዲያ እንደዛ ብዬ ነው የምትጨርሰው እና ያንን ቃል አቲካ ሁቢ የሚለውን በተደጋጋሚ ጠራዋለሁ ምን አወራዋለሁ ምን ግን ባለቤቴ ናት ያልከጣራ ምናምን ያው ትንሽ ሁኔታዎች ከምከብ እሷም አዲ የፈለገችው ባለቤቴ ተብላ እንዲወራላት ማለት ሳይሆን መሳተፍ ፍቃድ መጠየቅና ከቶቹ ጋር ተዋላቀ እንዲኖራት መሰለ ነው እዛ ላይ እና ፕሮግራሙን ድንቅት ነው ወደ ተመልካቾች እንግዲህ ያው ዶክተር ዘይኔ በጣም ሲጨናነቀ የነበረው እስካሁን ድረስ እኔ አልገባኝም ነበር አሁን ግልጽ አርጎልናል የተጨናነቀው ምንድነው ያው እሷ ራሷ ናት በጉን የወሰደችውና አቲካ ትባላለች አቲካ ሁቢ አስካውቢ ናት ግን አሁን ወደ እንትኑ ለምጣ ሳትመጣ በፊት ግልጽ ላርግላችሁና ማለት አሁን ይሄ ምንድነው ሽዋሽዋ እንበለውና በቃ እናንተ ስትመልሱ የነበራችሁ ተመልካቾች በዛ ሰዓት እሱ ጋር ስትሳተፉ የነበራችሁ ተመልካቾች ድራማ ተሰርቶባችኋል ማለት ነው ምክንያቱም አቲካ ዘው ቁጭ ብላ መልሱን እየመለሰች ዘው ቁጭ ብላ እሷ ማለት ነው እንግዲህ የኡስታዝ ሚስት ናት ወይም ደግሞ ጥያቄ የሚጠይቀው ኡስታዝ ባልተቤትና በጎን ሆና ያለች ናትና እሷ ራሷ መልሱ መልሳ እዛው በጎን እዛው ገስተው እዚ መለሱትና እንግዲህ ምን ትላላችሁ እናንተ ራሳችሁ ፈረዱ እስካሁን ተበላችሁልን እንኳን ተደስታችሁ ጥሩ ጊዜ እንኳን አሳለፋችሁ ላላችሁ እናመሰግን ላላላችሁም ደግሞ እንግዲህ በሌላ የተረዳችሁት እንግዲህ አስፍች እንደላለን ግን ወነታው ወነታ ነው ለማለት ፈልጌ ነው ለወደፊት ግን ይሄ ፕሮግራም እንደዚህ አይነት ፕሮግራም ሚደገም ከሆነ እናንተ እንዴት ነው ማስዋስተናችሁ እኔ ልንገራችሁ ዋስተናችሁ ማለት ነውና በቅድሚያ አቲካም ትሁን ሰሚራም ትሁን ማንንም ትሁን ደጋግሞ የሚጠራት ስም ማን እንደሆነች ማወቅ አለባችሁ አስቀድማችሁ ምክንያቱም እሷ ጋር እናንተ መፎካከር አትችሉ ያው በጎንና ስለሆነ ያለችው ማለት ነው ማሻአላ ለማንኛውም ይሄ ያቀጣጣይ ነው ማሻአላ መብሩክ ደስ ይላል በጣም ይሄን ያክል ወቀሳ ካቀረብኩላችሁ ባጭሩ ይሄን ሁሉ ስንል የነበረነው ግልጽ ለማውራት እስከዛሬም ዶክተር ዘይኔም ራሱ የማይናገርበት ምክንያት እኔም በተወሰነ ጊዜ ሳቀው አውቀው ነበር በተወሰነ ደረጃ ማለት ነው ግን እነስ ለማውራት አቲካ ራሷ ተመሰክራለች ወይም ሰሚራ እንበለው ራሷ ተመሰክራለች በፍጹም መልጥ ለጥያቄዎች መልስ በፍጹም ከሷ አግኝቻ አላቀም ብላም ተመሰክራለች እሱም ደግሞ አይዋሽ ምክንያቱም ለምን ይዋሻል ለምን ብሎስ አንድ ቀን ግን ለነገሮች ይችላል ምናልባት እነሱን ካማውራት አንፃር ፕሮግራም ምን ይሰጥቻትና ሳይቻት አይደለም አንድ ጊዜ ይሁን ጥያቄ በጣም ስጤላይ ተሐር እኔ ስጤላይ ተሐር በመጀመሪያ ስጤን ሐርኮታል ቃሉ ጥያቄ ነው እሱ ያኔ ምናልባት እንደው ከሰማች ብዬ ማስበው ያንን ጥያቄ ከሰማች ብዬ ማስበው ታሪኩን ወደዋለሁና ራስዎ የጃዕፈር ታሪክ ነው ሰማን በአቲካ ነው ሲየምኩት ያኔ ፕሮግራም ይሄን መልስ የመለሰ በሱ ስም ነው ፕሮግራም ነገር በኋላ ነው መጣልኝ አይዲያው አንድ ሰሐባ አለ ረሱላህ ሰለላሁ ዐለይሂ ወሰለም ያሽበህኒ ኸልቀን ወኹልቀ ያሉት በስነ ምግባርህን በመልክህ ምን ይመስላልሃል ሲሉት ረቀሰ ይሄ ሰሐባ ጨፈረ ወደ ላይ እየተነሳ ወደ ላይ ደስታው ማለት አሰብ እንግዲህ አንተ በስነ ምግባርህ ረሱል ወኢነከ ለአላ ኸልቅን ዐዚም የተባሉናቸው ከዛ ደግሞ በመልክ እንግዲህ አሰብ የዩሱፍ አለይሂ ሰላም ግማሽ ሙሉ ግማሻቸውን ያዘ ነው ተብሎ በዚህ መልኩ የተገለጸ ሰው እና
ይሄን የሚመለስ ይሄ በጣም ይሄን ቃል እየጠበቅኩ እንዲህ ያልኩ ነውና ያየሁ ነው አትካው ቢመለሰች በጣም ተደሰርኩኝ አላዛ በፊት ግን ከዛ በፊት ጠረጠርኩ ተሽባህኒ ፍልካን ወኹሉ ቃልኩ ቢትስት ወክያደረኩ ዘው ሳሎን ወላ በጣም ወደዋለሁ ታሪኩንና በጣም ውስጡም የሚነካ ነውና ያን ጉዳይ ያሰብኩ አይ ጃፈር ብያለሁ ከዛ ጥያቄ ደሞ አጣው ሳቅ ፊላ ፊቷን ያየሁት ከ ፊቷን ያየሁት ምን ሰማችኝ ነው ይሄ ፍጥነት መለሰችው ግን እሷ መልሰዋለች ግን ፊቷን ያየሁት መጀመር ፊቷን ያየሁትና እንዲሳት አንለቃችም አልሳቀችም ትኩር ፎከስ አላደረገች ግን ኦ አልሰማችም ባልሰማ ጉዳይ መዝጋት ይችላል ሰምተኛ እንደብላት ምን ብትለኝ እንደውም ያልኩትን ቃል አሰራስላት መልሰት ይችላል ይብያሰኝ አይጥሩ ነው ምናምን እየተውኩት ስትመለሰው ባህሪ ተረጣጣ ሰምተሽኛል ያልኳት አልሰማማች ማጂ እንግዲ አልይት ሀል ያቺ ነበር ስፈራ የነበረ ይትሰማም እኮ በነገራችን ላይ በትሰማም አንተ ሚስተናት ቤትህን ያለችው ያለህን ወቀት ማካፈል ግዴታ ለሚስት በተለይ ከጥያቄና መልሱ በፊት የነበረው ነው አዎ ከመንገራ አንተ ታስተምራታለህ ማንንም ሰው እየተማረ ነው ግሩፕ ገብቶ ይማራል በተለያየው ቦታዎች ይማራል እሷም እንደዛው ድርሻዋን መማር አለባት ካንተም ሆነ ከማንኛውም ከግሩፕም ልትማር ትችላለችና ተምራ ቢሆን እንኳን ምንም ችግር የለም ከትምርቱ ላይ ወቀት ስታዋጣ እንትን ጥያቄ ስታዋጣ ብትመልስ ምንም ችግር የለበትም ግን እዛው ላይ አሁን እኮ ዋናው አሁን ምሽክላ ሊፈጥር የሚችለው ወደ በኋላ አስቀምጣለሁ የሆነ ትልቅ ጥያቄ አለኝ ለማንኛውም እና ችግር ሊፈጥር የሚችለው አሁን ለተመልካቾች ወይም ደግሞ አንተ ጋር ሲሳተፉ ለነበሩት እዛው ስታወጣው ጥያቄውን መልሱንም በዚህ በኩል አስቀምጣው እሷ ከጀርባ አንብባውና መጨረሻ እዛ ራሷን ገለላ አድርጋ እምትመልስ ከሆነ ነው ችግሩ እንጂ ከዛውጪ በትምህርት ውስጥ ምትማማሩን ትምህርት ለምን አትመልሽም ለምን ትመልሻለሽ አይባል እኔ እኮ ነኝ ያስተማርኩሽ አይባል ምክንያቱም አንተ እሷን እንዳስተማርካት ሁሉ ማንንም ሰው ባለትዳር የሆነ ሰው ባሉ ሊያስተምር ይችላል ካልሆነም ደግሞ በግሩፕ በኡስታዞቹ በመኑ ሊማር ይችላልና ከተማሩት ነው እኔ ምንም ላይ ነው ለመግለጽም ፍቃደኛ አትኛውም ስለዚህ ማለት ማንም ያስከደደኝ ነገር ነው አይደለም ግን መግለጽ ካለብኝ ኢቪል ቤተሰቦች ስታቸው ላይ የሚያቆጥሩ ቃት ለህዝብ ብቻ ሳይሆን ቤት ውስጥ ማድረግ ብቻ አለበት አለ የግድ ነው አሁን እኔ ይሄን ጥያቄ ስጠይቅ የተወሰነ ጥያቄ በጣም እዛ ላይ ሰማቸው በተደጋጋሚ ልክ እንደ አትካው ቢመጣራቸው ሰዎች ላይ ነው ማሪም ወለ ይዋ እኔ በጣም ይሳተፉ ሆዘይፋቲዮ ሶፊያቲዮ ሶፊያ ራስዎ ላይ ያልኩ በጣም በተደጋጋሚ የሚመጣራቸው ልጆች ነበሩ እነሱም ባይዘው በዚህ አጋጣሚ ነው የተጠራሁንም በመሆኑ ወደ ዘዋ ሰይድ ሹራቲም አባር ነው አላሁ ላይ ኦሬዲ ሽልማት አግኝቷል ማለት ይችላል በስራቸው ደስተኞች ናቸው ብዙ ስራዎች እየሰሩ ያሉት እነዚህ መጣራለ ሰዎች እናልባት በጉል ይወስዱ የሚችሉ ሰዎች ማለት ነው አቲካ መሆኑና ያቆም እንጂ ኢቨን አንድ ሁለቶች ተዋውቀዋታል ዝል በረካ በሚለው ፈልገው አስተዋውቀን ብለው ያልተዋወቁ ሰዎች አሉ አቲካ መሆኑን ግን ያወቀ ማንም የለም አጂብ ስለዚህ የሚያቀሰው ስለሌለ ያቋታል አሁን ራሱ አሁን ሜዲ አላቀም ሹራጅ አባሎች ምን ነው ሳትነግራይት ሌላ ወጣ ራሱ ሊከተል ይችላል ከሷቸው ጋርና ይሄ ነገር አለ ኢቨን እኔ እዛ ላይ በጣም ተደጋጋሚ ምስጥራችን ነበር ሁዘይፋ ቲዩን ባል ወንድ መስሎኝ ሁዘይፋ ሀቢቤ ለነው ነበር በጣም ተሳታፊ ነው ያቆታል እንዳለ ተማሪዎች ማለት ይቻላል በጣም ፋስት የሆነች ልጅ ናት ግን ሴት መሆኗን አخير ላይ ለዘዋሴል ፕሮግራም እንጋብዛት በዋትስአፕ ደረጃ ወንድ ነው ወለን እንጋብዝ ስለ ሴት ነው ያለች ግን እዚ ላይ መናገር አልነበረብኝ ምክንያቱም ምን አልባት ከሆነ ነገር ለመራቅ ስትል የወንድ ስማረክ ፈልጋ ያረጋችሁ ሊሆን ይችላልና እዚ ላይ ባንናገረው አሪፍ ነበር እንግዲህ አንድ ይተናግራዋል ነው እሱን መቁረጥ ይችላል አይ ኖ ተናገርን እኮ እዛ ላይ ተናገርን እኮ በቃ እዛ ላይ ስለተናገርንም እሺ ጥሩ ነው አሁን እኔ ከባድ ጥያቄ ልጠይቀህና ሰዓቱ በጣም እየሄደም ስለሆነ እስካሁን ድረስ ሳትናገር ቆየህበት ምክንያት ወይም ደግሞ እስካሁን ድረስ ይሄንን ትልቅ ምስጢር አድርገህ ስታስቀምጥ የነበርከው ለምን ይሆናል ማለት አንዴ አቲካ በጉን በልተዋለች መቼም ያው በልተዋለች ሳይሆን በልታችሁታል እሱ በጣም ወደጃለሁ በደንብ ነው ይበላል እንደዚህ አይነት ባግ ደግሞ ጭራሽ ጣፋ ይመልቻላል አንዶ ከዛም ፊት እንደ ከመለስ በፊት በጉን እንደገዛችሁት ምናምን እንደ እሺ ማለት እኔ ሐቂቃ እንግዲህ ለሚመለስ ነው ውሳኔ የወሰንኩት ማለት ነው ግዛም ተደጋጋሚ ስትመለስም ጭራሽ በጉ ለአቲካ ሆፕ ይሆናል ብዬ ማለሰኩ ለምን ሰጣ ገባ ነበር የመሳፍ ላይ ልጅ ከመያዝ ማንጻርና ብቻ የሆነ ነገር ማለት መመለስም አለመመለስም ነበር ዋቲ ካሁንስ ደሞ ተሳሳትሽ ነው የሚልም አለ ጎበዝ አልነበርሽ የሚልም ነበር ያቱም እኩል ነው ባላንስ ይነበር ከዛ ከበድ ያሉት ጥያቄዎች ላይ ግን ማለት እኔ ባለቤቷ ነኝ የማውራውን ታቀለች ያን ነገሮች መመለስ ጀመረች በጣም እየገነነች ስለታ እንደው ተማሪዎች በደንብ ለምበት እና
ከዛ ይረዳት ደግሞ ላይቭ ላይ በተደጋጋሚ መግባቷ። ለምሳሌ ሆዜፋቲ ዋላም ደግሞ ሌሎቹ ምናምን የሚጠቅሰው ልጆች ምን ያላል ሊሰበርሰካ ሊሆን ይችላል መንጣፍ አለ መንጣፍ ሊሆን ይችላል ያም አድቫንቴጅ አለ ሁልጊዜ እየመጣ ፈተና የሚፈተን ተማሪ ቢስተሳፍ እንዲመለስምና አልፎ አልፎ ብቻ እየደፈነኝ በጣም ልዩነትም አለ። ስለዚህ ያን ነገር አገዘና ጉዳይ ሲሆን ከዛ ባለቤት እንዲሆነች እና ሰንደመለሶች ይዛም ቀልናገር እየጨረሻ ከነ ወሰንኩ እሺ አረኒኩ ምን ነገር አፍረናም ቶ ብናም ነገር ስትለይ ኦኬ በቃ አጥቂ አሸናፊ መሆን ተናገርኩ ዛሬ ከያዝም ስላሸነፈኝ ሜቢ መስከረው ይያስባል ስለነሰኛ እኔ ተቃውሞ ምን ያልነበራቸው ነው በማሸነፋ ተቃውሞ የለም ከዛ ግን አንድ ሐሳብ ነበር ካረሳውት እንጂ ይሁን አንድ መልስ ተመልሶ አብዱላህ ቢን መስዑድ ማን ነው አቡ ጀህል ማን ገደለው የሚል ጥያቄ ላይ ትንሽ መንገጫ ገጭ ነበር። አቡ ጀህል ማን ገደለው ሲባል ብዙዎቹ ምን መለሱ ሙአዝና ማውዝ የሚባሉ ሰዎች ማለት ወጣት ልጆች እና ምን ይላሉ እነሱ አቁስለውና አቁስለው ጥለውታል። ሩሁን ግን በሰይፍ የቀጸፉት አብዱላህ ቢን መስዑድ ናቸው። ይሄን ዘንግቶት ሙአዝ ማውዝ ያሉ በጣም መለሱ። ሳደሙ አብዱላህ መሳዲያ ብለዋል መስዑድ ይላል መሳዑድ ብለዋል ቸኩላን መልሱ ለመለስ ጉጉት ነው ቸኩላን በርግጥ አብዱላህ ካለች እኔ ወላሂ አትካ ሁቢ ኢላ ካረቲ ዘውጀቲ ወላ ማቱን ብቱን በቶን ባቶን ማጸቅላት አላህ ነው ያቀ እና ያንን መልስ አብዱላህ መስዑድ ይላል መልሰው ተደምምኩኝና እያከበርኳት ነው ራሱ ስቲላ የዛኔ ማለት ነው እ ማለት ተሰማኛለሁ አንድ ባል ሁልጊዜ ተመከራ የመከራው ባለቤቷ እና ማሰማቸው እየመሰላቸው ለምሳሌ አንተ ተሳሳትኩ ካለች ለካ ተሰማቸው ነበር እንደማሰባ ነበር የሚያደርጉትና ይበልጥ ተሰማኛለች ማለት ነው እንደዚህ በያሰብኩ እንደሞ ወደራስኝና አለፈና ሰባት ሰው ከመለሰው በኋላ እኔ እንደው ቢንት ጀማል የምትባለች ተመስገኛለች አብዱላህ ቢን መስዑድ ብላ ሙሉ መልሰች ስትመልሰው ምንድነው ያልኩት መጀመሪያ ሷ ስትመልሰው አትካውቢ አንድ ነገር አደረኩኝ እሱ ምንድነው የሚለው አላሁ አክበር በቃ መልሱ እንደተመለሰ ተናገርኩ ግን መልሰዋልኝ ብዬ ብናገር ሰው ሊኮርጀው ሰው በጣም አጅቦኛል ይላል ከተአጅበኝ እየገለጽኩ ተውኩትና ስመጣ ስድ ሌላ ላይ ሲደግማኝ ያን መልስ ሲደግም ሳይ ሰባተኛው እንግዲህ እንደው ምናልባት ለማመሳከር ቻቱ ላይ በግባት ይቻል ይሆናል ብዬ አስባለሁ እንጂ መጣለ ሰባተኛ አካባቢ ላይ አብዱላህ መስዑድ ይላል ከዛ ቢንት ነው መልሰዋልች ግን ከዛ በፊት አትካው ይበልሰዋልች እኔ አንዳንድ መልሶችን ጻጥላለሁ ያቃሉ ምናልባት በደንብ ላይ ከተከታተሉ ሰዎች መልስ አንድ ሰው በጣም ከባድ ያጠይቁ የመጀመሪያ የመለሰውን ሰው ይተዋል ጀማል መለሰ ካልኩኝ እንዲሳተፍ ስለምፈልግ ጀማል መለሰ ካልኩ ወይ ይቆርጃል ወይ ጻጥላል ጉዳይ ሰው ያንን ጉዳይ ተውኩትና መልሰው ነበር እንዲህ አልኩት እንዲህ ሆኖ ሰባተኛ አካባቢ ነው ልጅቷ በጣም ይጥቀይልሽ ስለኛ አላቅ እና ተመለሰሽ ይብየ ነበር እቺ ብቻነት ከዛውጭ በአቲካው ቢ መልስ በመለስ በጣም እርግጠኛ ናችሁ ማለት አጥርጣለው መልስ ያየረ በሚለው እሱ እንግዲህ አባን ያቀው ከዛ በመቀጠል ደግሞ ወረቀት ጭራሽ በእንደው ተማሪ መርከስ ተማሪዎች አጥታቂና መስ በጣም ወዳል ብሎ ጀምሬ ጥያቄ እንጂ መልስ ነገር ጭራሽ አላሰፈረ ምክንያቱም እኔ ማቆም ነው ማሰፈረ እሺ ይይጣ እና ያን ተገዛ በደንብ አርግን በላ ነው ማሻአላህ ለምን ነገር ነበር አቲካው ቢት መጣላችኋል ይያልኩ የምር ላቀርባት አስብ ይላል አይ ማሻአላህ ጥሩ ነው እንኳን በላ ጉዳቱ ተባቸው ወፈረም ማለት ነው ውድ ተከታታዮቻችን እንግዲህ አቲካን በጣም አመስግኑልን ምክንያቱም በጣም ተሳታፊና ጎበዝ ቀለም መሆኗ እንግዲህ በፊት ጀምሮ ሲመሰከርላት ነበር በትምህርት ቤትም ጀምራ ጎበዝ ተማሪ እንደነበረች አሁን ላይም ደግሞ ጎበዝ መላሽ እንደነበረች እንዲሁም የሱ ባልተቤት ተወዳጇ ባልተቤቱ እንደሆነችም ማውቂ ኖርባችኋል አቲካ ከዚህ በኋላ የሱ ባልተቤት ናት በአቲካ ስም ግን ምን መጣባት የሚለውን ጠይቀዋለሁ ሌላው አቲካ በዚህ አጋጣሚ እንግዲህ ጎበዝ ብለንሻል የ5 ወር የ4 ወር ልጅ ይዛለሽ ወይ በዛ አይነት በዛ ሰዓት የ5 ወር ወይም የ4 ወር ልጅ ይመስለኛል ይዛ ነው ይሄን ሁሉ ነገር ስትሳተፍ የነበረችውና ይገባታል የማረሻም ሊሆን ይችላል እሱ በጉ ማለት ነው በጣም ደስ ይላል የመጨረሻ ሁለት ጥያቄዎችን ልጠይቅለትና ልዝጋ አንደኛው ጥያቄ ቀድም ያልኩልህ ነው እንግዲህ ያው ማለት አሁን አቲካ ተብላለች ሌላ ሰሚራ የሚባል ስም አላት ሌላ ደግሞ ዙል በረካ አዎ ያኛው ይረሳ ይቅር እና እነዚህ ከነዚህ ከሶስቱ ስሞች በጣም የምትወደው ስም የትኛው ነው ይሄን ስም አቲካን ተወደዋል ደስ ይላል እሺ አቲካን በጣም ይወደዋል ተመልካቾች ለወደፊት ሌላ ጥያቄ ነው ለወደፊት እንደዚህ አይነት ጥያቄዎችን መቼ ለመጀመር አስበሃል በዚህው እስኪ እንንገራቸው በጋለው ነው
በጉ ከፋይ ያልበላ እንደደረሰ አይ ከፍ ይልም ችግር የለውም ዞሮ ወደ አፍሪካ ነው የሚመጣው የቀና መልሶች እንደው መቅረቡ ጀምራለ ያስባለን ግን ብዙ ጊዜ አልፎ አልፎ ከፕሮግራሞች መግቢያን የቀና መስስት ይለዋል እንደ በሽልማት ደረጃ ምናምን አይደለም እንጂ ነው መጽሐፎች ምናምን እንዲጠይቁኝ ሁሉ መጽሐፍ የተሸለመው አላህም ዝም ብለው እንዲው አየር ላይ ሲነጡ ቢጠይቁኝ እንግዲህ ይጃል ስጣቸው ነገር ሲገቡ እንዲጠይቁኝ መጽሐፍ እንደዚህ ያለ ነገሮች አሉ። አሁንም እየቀጠልኩ ነው በፕሮግራሞች መሀል አንዳንድ ሁለት ጥያቄ አልፎ አልፎ ጠይቃለሁ። እንሻላ ወደፊት ደግሞ በቀጥታ እንጀምራለን። እንሻላ ዶክተር ዘይን ዩቲዩብ ላይ እንግዲህ ጥያቄና መልስ ይጀምራል። ወደፊት አብራችሁ ተሳተፉ። መማሩ ጥሩ ነው፣ ይጠቅማል። ትምህርቱ በጣም ጠቃሚ ነው። ማያረጅ እውቀት ነው አይደለ? ማያረጅ ነገር ሰውነት ሲያረጅ እውቀት ግን አያረጅም ይባላልና፣ የመጨረሻው ጥያቄ በአቲካ ስም የመጣ ችግር ነበር። እንደው አቲካ ጎበዝ ሆና መላሽ ሆና መራመን፣ በነገራችን ላይ ጎበዝ ሲሆኑ እህቶቻችን መላሽ ሲሆኑ ዲን ላይ ትኩረት ሲኖራቸውና ተሳትፏቸው ጎበዝ ሲሆኑ እንደው ወንዱ ፍላጎት ያድርበታልና፣ እቺ አቲካ ደግሞ ባለትዳር ናት ልጅ አላት ወይስ ምንድናት ሰው አያውቅም። አለ ነው ተሳታፊ መሆኑን ነው የሚያውቁት? አዎ ተሳታፊ መሆኑን ብቻ ነው ሰው የሚያውቀው። እንደውም ኢትዮጵያ ውስጥ እንደሆነ ሲያቀል ሰው ወላ እሱ አላቀ ሜቢ አላቀ። ምክንያቱም መስለኛል እዛ ነው መጨረሻ ሽልማቱ ከሆነ በኋላ ግን ያቃሉ። ምክንያቱም እዚህ ስለሆነች ለሱ አደርሻለሁ የሚል ነበር ሰው እዚህ ግን የሚያውቁት በኋላ መጀመሪያ። አይ ግን ሰው አይገምትም። እኔ ለራሴ አሁን አልገምትም። ምክንያቱም ኢትዮጵያ ውስጥ ሆኖ ላይቶ የሚከታተል ሰው በጣም ከባድ ነው ሊሆን ይችላል። ኢትዮጵያ ውስጥ ነበረች እና በዚህ በአቲካ እንደው የመጣ ነገር አለ ወላሂ ያን ያህል ማለት ብዙም በዚህ ወሬ ላይ አላወራንም። ሜቢ እሷም ደግሞ ላይቭ ላይ ተባለችኝ። በዚህ አጋጣሚ ባለቤቴ በጣም ከማከብርበት አንደኛው ነገር ስልክ ላይ ያላት አላቃ በጣም ወረደ። ማለት ያን ያህል ፌስቡክም ሲጀምር የሚለኝም እንደው የሆነ ነገር የምትጠቀምበት ነገር የለም። አልፎ አልፎ እንደው አሁን ቤት ውስጥ ዋይፋይ መግባት ከጀመረ በኋላ ፕሮግራሞች እንዲህ የሚለቀቁ እንደውም የእናንተን ማህበራ እንዲህ የቅርብ ጓደኞችን ማህበራዎች ምናምን ማለመጥ ምናምን ጥያቄና መልስ በጣም ደስ ይላታል። እነሱ ላይ ብቻ ትንሽ አሁን ላይ ባለው ሁኔታ በመጠቀም ምክንያት ባለው ሂደት ውስጥ ላይ እንጂ ከዛ ውጭ ያን ያህል አይደለችም። ሚዲያ ላይ ሰው ያን ያህል በዛ አይነት መልኩ ምን ያህል ነገር መድረሱን አላውቅም። ግን አንዳንድ ሰዎች ብዙ ሰው ቢያን ነገር ላይ ይሞክራል እዚህ አይነት ነገሮች። ወይኔ ልጅ አቲካ ናት የሚልም ሰው ነበር። አቲካ የሚልም ስሞች የተወሰነ ብቅ ብለው ነበረ መጨረሻ አካባቢ ስሙ ራሱ ደስ ይላል፣ በጣም ደስ ይላል፣ ታሪኩ ራሱ ደስ ይላል። እንግዲህ አቲካ ጎበዝ ነሽ ብልጥ ነሽ ብለናል። እንግዲህ ያው ወደ ሌላ ቦታ እንዳይሄድ ይሄንን ትልቅ ንብረት በግ የሚያክል ነገር ወደ ቤትሽ እንደገና መልሰሻል። ለወደፊትም ተሳተፍ ለወደፊትም ተሳተፍ። አንተ ሐቁን ተበቀህ ልክ በፊት እንዳረከው ከዚህ በፊት እንደነበረው ምንም ነገር ሳታስቀር አሁን አስፈሩኝ እኮ ሻብት መልሰው ሙሉ ሽልማት አይሽልማት። ስለዚህ በቃ አንድ ሽልማት ተሸልማለች። ሁለተኛውና ሶስተኛው ቀጣዩ ሽልማት እርግጠኛ ነኝ ተደስታችሁበታል ብዬ አስባለሁ። ከዚህ ውስጥ ደግሞ ከአቲካ የወሰዳችሁት ነገር ይኖራል። ተሳታፊ መሆን ይኖርባችኋል። ተሳተፉ። ተሽቀዳ ደግሞ እንደዚህ አይነት ኸይር ነገር ላይ ይሄ እውቀት ላይ መሳተፍ መሽቀዳደም ይኖርባችኋል። ዶክተር ዘይኔ ደግሞ ወደፊት እያዘጋጀ ያመጣላችኋል። እንግዲህ ቀጥታ ስርጭት የመግባት ተሰጥኦ አለው። ብዙዎች ቀጥታ ስርጭት ገብተው እንደዚህ አይነት ጥያቄዎችን ጠቃሚ የሆኑ ነገሮችን የማምጣት ነገራቸው ዝቅተኛ ነው እና አንዳንድ ወንድሞች ግን እንደ ዶክተር ዘይኔ አይነት አሉ። ተሳተፉባቸው እንላለን። አላህ ሀገራችንን ሰላም ያደርግልን፣ ይህንን በሽታ አላህ ያንሳልን። ዶክተር ዘይኔ ዚያራውን አላህ ይቀበለው። ዱዓ አድርጉልኝ። የኔ ብቻ አይደለም የእናንተም እንግዳ ነበር ዛሬ። ውድ ተከታታዮቻችንን መጨረሻ ላይ የምትለው ካለ በልና እንዝጋ። በዚህ ኢንሻአላህ ፖዚቲቭ ቲንከር መልካም ሀሳቦችን ነው ዱዓ እናድርግ። ነገሮችን ሁሌም ሲነገር የሆነ ነገሮችን ኢንሻአላህ እንደ አእምሯችን አንዳንዴ አንድ የሆነ ነገር ቤት ስታዩ ይላሉ ሰዎች ማለት የሚያምር ስማርት የሆነ ነገር በዚህ ዱንያ ውስጥ አይናችሁ በጣም ሲቋምጥ ለአይሻ ኢላሽ ለአኺራ በሉ ይላሉ። ምክንያቱም ዓሊሙ ሲናገሩ ህይወት ጀነት ውስጥ እንጂ ዱንያ ላይ አይደለም ብላችሁ አይነት ነገር በሉ ይላሉና
አምሮ የነገርከው ነገር ሁሉ ይበገበገም ተሰቆነ ወላ አምሮ ራሱ በገነ ይላል። አሁን ለምሳሌ ስትፈስስ ብለህ ዋው ይሄ መኪና ካልክ በቃ ይፈሰስከት ይላል። አታገኘው ማንተም ባክ ነጥቀላል። ግን መረሰተና አልሐምዱሊላህ ረብ አለሚን ጤና ሰጥቷል። ለሆነ ነገር ውስጥ ስታሳመው ልብ የነገርከው ምን ያሰልከው ይላል። ሁሌም በገበገም ማሰብ እጂያው ሽምግልናት ወቅቱ ላይ ያለውን ጋር እያያዝኩ ነው። ይሄ ብቻ አይደለም፣ ይህንም አልኳል። በቢሮ መልስም ካሉኝ አምጥቼ እሰጣለሁ። ሁለተኛ የወጣውን ሰው መርጬ እሰጣለሁ። ግን ሁለተኛ የወጣውን ሰው ነው ግን በስፔሻሊ ዝም ብለህ ይቅርታ መጠየቅ ያለብህ ሁለተኛ የወጣውና ሶስተኛ የወጣውን ሰው ብትጠይቅ አሪፍ ነው። አዎ ኖርማሊ አሉ ተደራርጎ ነው የወጡት። ሲቀጥል ደግሞ አራተኛውም ሶስተኛው ሆን ነበር። እነሱንማ ካቲካ ውጭ ያሉትን ልሸልምሃል። አንዳንድ ተፋል የሚደርሳቸው የሆነ እኩል ነገር አላቸው። ስለዚህ አላይታም እየተናገርኩ ያለሁት ኢንጀነራል፣ አሁን ካለ ወቅታዊ ጉዳይ ጋር በጣም ብዙ ነገሮች ስላሉ ኢንሻላህ በግቡግናስ በግቡግናስ ግልጽ ነው። በጥሩ ነገር ሀሳቦችን በጥሩ ነገር ስታረጋቸው ራስህን ነው የምጠቅመው። የሚገርመህ በመጥፎ ስላሰብክ እኮ ሰዎችን አትጎዳ። የሚገርመኝ ነገር አለ። ራስ ጋር የምትጣላው ጸቡ አንተ ጋር የምትጎዱ አንተ ነህ። ሰዎችን በማጣትህ ምክንያት የምታጣውን ነገር ብታውቀው ኖሮ እነሱን ለማግኘት እንደገና ትቋምጣለህ። እና ይሄ ለሁላችንም የሚጠቅመን ነገር ስለሆነ ማድረጉ የተሻለ ነው። እንግዲህ ውድ ተከታታዮቻችን አውፉታን እየጠየቅን በዚሁ እንሰነባበታለን። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። Thank you.